ከወገቡ በታች በቤት ይዛው ስትመጣ አይሰራ እንደዚህ ከግራና ከቀኝ ሰፈር ልጆች በሚዙ ሰዓት ከወገቡ በታች እንዲነበር የሚንቀጠቀጠው ከዚህ በታች ማለት አገርም ማምረት የሚችል አገርም መርዳት የሚችል እናት መጦር የሚችል ልጅ አካለ ስንኩል አድርጎ እቃው ሰጅ ማለት እኔ ጃኔ ከትልቅ ጆነሳይዝ በላይ ነው የማስበው። እናቱ ጋር ቀላቅሉልኝ ከእናቱ ጋር አገናኙልኝ ብዬ ቀይ መስቀል ሄጄ አለቀስኩኝ። በጥቂት ግለሰቦች በጥቂት ፖለቲከኞች ግን እንዳንኖር እንድንሞት እንድንሰደድ የሆነው እኛ ነን። እናቴ ልጅ ሲሉ በሰደፍ ምናምን መታወት ነበረ እዛ ቀበሌ በር ላይ ስንቱ ናቸው ጎላ ሚካኤል እብዶ ነው የቀሩ ዝርዝር መጥቀታት ትችላለሁ። ግን አሁን እኛ የሰማነው ሲሰርቅ በጥይት ተመታ የሚባለውን ነገር አሁን ደግሞ ያንን ሁሉ ችለን የወንድማችን ስም ግን መጥፋት ደግሞ በህይወት ባይኖርም ያሳዝበኛል። ደጎል ለሰው ብሎ እንጂ የሚጣላ ለራሱ ብሎ ተጣልቶ አያውቅም። እኔም እኮ ስማል አርሲ ድረስ ተሰድጄ ነው ራሴን ያተረፍኩት። እኔ ምንም ላደርገው አልችልም። በዛ ላይ ይበሳጫል። ራሱን ለመግደል ሁለት የሞክሮ ነበረ። ያዘው ያዘው ተብሎ እጁን ይዘው ነው የወጉት። እስከ ዛሬ የት ነበሩ? ይህንን ስም ለማጥፋት እሱ በህይወት እያለ ለምን አላደረጉት? ይሄ ልጅ እኮ ከሞት 4 አመቱ ነው። ምን አርጉኝ ነው? ነፍሱ እንኳን አርፋተኛ በምድር የተሰቃዩ አይበቃው? ተውን ነው የሚላቸው። ምንም አይደለም ተውን እንሮሉበት ነው የሚላቸው። ሰላም ጤና ይስጥልኝ። በመላው ዓለም ትገኙ የሃሌታ ቤተሰቦች እንደምን አላችሁ? ዛሬ ሁለት ወንድምና እህት እንግዳይ አድርጌ ይዤ ቀርብ ያለው እነዚህ ሁለት እንግዶቼ በህዋት በቤተሰቦቻቸው ላይ ግፍ የደረሰባቸው ናቸው። ውይይታችን እንድትከታተሉ በቅድሚያ ጋብዛለሁ። አብራችሁ ሆኖ ነው ስለ ወንድምሽ እና ስለ እናትሽ የሰማዋቸው ነገሮች አሉ። ወንድምሽ ደጎል ንጉሴ በኢትዮ ኤርትራ ጦርነት ጊዜ እንደተያዘና እንደታሰረ ሰምቻለሁ። እውነት ነው? አዎ ታስሯል። ታስሮም በመርፌ እግሩን ተወቅቶ ፓላራይዝድ ሆኗል። እስኪ ዝርዝር ነገሩን ንገሪ። እንዴት ልጅ ያስቻለ? እስኪ ከመጀመሪያው ጀምረሽ ንገሪ። ከቤት ነው መጥቶ የወሰዱት? ከቤት? አዎ ከቤት። ከጧቱ 12 ሰዓት ነው መጥቶ የወሰዱት። እህቴ ናት በር የከፈተችላቸው። የወሰዱት እነማን ናቸው? ሁለት አጣቂዎችና አንድ ጠቋሚ ሆነው ነው የመጡት። ምን በምን ምክንያት ነው ሊወስዱት የቻሉት? ሻቢያ ነን ያሉት። ሻቢያ? አዎ። እሱ ደጎል እዚህ ምንድን ነበር የሚሰራው? ምንም አይሰራም። ስራ አልነበረውም። እስኪ ስለ ደጎል ጸባይ ንገሪኝ። ስለ ስነ ምግባሩ ደጎል በጣም ጥሩ ልጅ ነው። ሰውም ይወዳል። እውነቴን ነው። የሰፈር ሰውም ይወደዋል። ደጎል ለሰው ብሎ እንጂ የሚጣላ ለራሱ ብሎ ተጣልቶ አያውቅም። ሰው አፍቃሪ ነው። ጨዋ ነው። ግን አሁን እኛ የሰማነው ሲሰርቅ በጥይት ተመታ የሚባለውን ነገር ነው። ይሄ ደግሞ እኔን ነገር ደግሞ ሰው እንዲያቀልኝ ፈልጋለኝ። የሚያቀ ያቀል የማያቅ ደግሞ እንዲያቀ ፈልጋለኝ። አሁን ስላልሽው ነጥብ በኋላ እንመለሳለን። ወስተው የታሰሩት ሸጎሌ? ሸጎሌ እስር ቤት? አዎ። ከዛ ምን ሆነ? እዛ ፖሊሶቹ የሆነችን ሴት ሲያጉላሉ ነበረ መሰለኝ እስር ቤት ውስጥ። አዎ። እና ተዋት ምናምን ነገር ብሎ እንትን ሲል አንተ ሻቢያ ዞር በል ምናምን ነገር አሉኝ ነው ያለው እሱ። እኛ መቼም በወቅቱ እዛ አጠገቡ አልነበርንም። እና ከዛ እንዳውም አስገባው ተባብለው ሁለት ሆነው የእስር ቤቱ ጤና ጣቢያ ውስጥ አስገቡኝና በትልቅ መርፌ ነው ሁለት ቂጡ ጋር መርፌ ወጉት። ተዋት ምናምን በሚልበት ምክንያት ነው? አዎ። የታሰረው ግን ኤርትራዊነት ተብሎ ነው። ኤርትራዊ ተብሎ ነው የታሰረው። ያኔ ኤርትራውያን ወደ ኤርትራ ሲመለስ ሲያባሯቸው በሚያባሯቸው ሰዓት ማለት ነው። ስለዚህ እሱንም ለማባረር አስበው ነው ያዙት ማለት ነው። አዎ። በቃ ችኩል ነው እንጂ ወንድሜ ሌባ አይደለም። ግን ችኩል ነው። በሰው ይጣላል። ጓደኛ ይወዳል። የሰፈር ሰው ይወዳል።
ሌባ ግን አይደለም። ታናሽ ያባቴ ልጅ ታናሽ ወንድሜ ነው። ካሉት ወንድሞቻችን ታናናሾቻችን ሁሉ በጣም የሚቀርበኝ መቀርበውም ነኝ። እንደ ጓደኛም ብዬ እኔ ከትምህርት ቤት መስሚደው ካወቅኩት ጀምሮ ጎላ ሚካኤል እሱም ፍለጋ ነው። አብዛኛውም የጎላ ሚካኤል ህዝብ ያው ደጎል ዘሪውን ንጉሴ ዘሪውን ለይቶ ያውቃል። በዛ ነው ወንድሜም ብቻ ሳይሆን እንደሚስጥልም ብዙም ነገር አለን። አንድ ላይ ጫማ ተቀማምተን ለብሰው ወንድማማቾች ላይ ደጎል በባህሪው እንደምታየው በጣም ግልጽ ነው። ለሰው ብሎ የሚሞት ሰው ታቃለ በመገው ተው ምን ነው ልጅ ነው። አው ግን ሰሞኑን ግን በደረሰ በሰማነው ነገር ግን በእውነት ከልብ መሰብር ብቻ ባይሆን ቤተሰብን ሁሉ የሚያሳፍር ስራ ነው ተሰርቶብን ያገኘ ነው። እኛ ወንድማችን በገፍ ቱቦ በሚያክል መርፌ ወቅተው ፓራላይዝ ያደረጉብን እንጂ የኛ ወንድም በዘራችንም ሌባ የለም። ደግሞ ለሌብነት የሚያበቃን ሰዎች አይደለም። አሁን የተደረገብን ነገር ግን በጣም ስላሳዘነኝ ነው ወደዚህ ቦታ የመጣሁት። እስኪ ስለ መርፌውን ነጋገር። በታሰረ በምን ያህል ጊዜ ነው እንደዛ ሊሆን ይችላል መርፌ ተወጋው? በ15 ቀኑ ነው እናቴ ልጠይቀው ስትሄድ እቃሽን ይዘሽ ይጃሏት። ታስሮ በ15ኛው ቀኑ? አዎ። የምን እቃ ነው የሚወስዱት እናትሽ? አላቅም እቃ ሲባል እሷ እቃ ነበር የጠበቀችው። እሺ። ግን ደጎልን ነው አንጠልጥለው ይዘውላት የመጡት። እቃሽን ሰጅ ብሎ የሰጧት እሱ ነው። እና በሚመጣበት ሰዓት ከወገቡ በታች በቤት ይዘው ስትመጣ አይሰራም። እንደዚህ ከግራና ከቀኝ ሰፈር ልጆች በሚዙ ሰዓት ከወገቡ በታች እንዲህ ነበር የሚንቀጠቀጠው ከዚህ በታች ማለት ነው። ይሄ የሆነው በታሰረ በ15ኛ ቀኑ ነው? አዎ። እንደዛ ሆነ ማለት ፓራላይዝድ ሆነ ማለት ነው እግሩ? በቃ ፓራላይዝድ ሆነ፣ በቃ አይንቀሳቀስም። ከዛ እኔ ጳውሎስ ጀርባ ኢትዮትራፒስት አለ እዛ እየወሰድኩኝ ፍሏ እየወሰድኩኝ አሳክመው ጀመር ማለት ነው። ከዛ በኋላ በክራንች መንቀሳቀስ ጀመረ። እናቴ ሜለች ሜዳለች። የት ነው ሄዱት ሰጥተው? ኤርትራ ወስደዋት ነበር። አሃ ዲፖርት አደረጓቸው ወደዛ። አዎ። ከዛ በኋላ ደጎልን ቤት እዛ ከመጣች በኋላ ማለት ነው። ከዛ እሱንም አንወስደውም አሉ። ፖለቲካ ያበላሽብናል ብለው ከለከሉት። አሃ ኤርትራ እንዳይሄድ። አዎ። ለምን እግሩ ያው በዚህ በመርፌ ስለተወጋ እንትን እንዳይል ማለት ነው። ይህ ፖለቲካ ያበላሻል፣ እሱ አይሄድም፣ እዚህ ነው የሚቀመጠው አሉ። ከዛ እኔ ቀይ መስቀል ሄጄ አልቅሼ እኔ ምንም ላደርገው አልችልም፣ በዛ ላይ ይበሳጫል። ራሱን ለመግደል ሁለት ይሞክሩ ነበረ እና እናቱ ጋር ቀላቅሉልኝ፣ ከእናቱ ጋር አገናኙልኝ ብዬ ቀይ መስቀል ሄጄ አለቀስኩኝ። ከዛ ቀይ መስቀሎች ወሰዱት። ደግሞ እናቴ የተያዘች ጊዜ እናቴ ልይ ሲሉ በሰደፍ ምናምን መታወት ነበር። እዛ ቀበሌ በር ላይ በክራንች ሄዶ በክራንች እየጎተቱ ሁሉ መንገድ ለመንገድ ወስደውት የባሰ ደግሞ ሞት ነበረ የተላልጦ ምናምን ነገር እና በዛ እኔ በጣም ተረበሽኩኝ። ይሄ ልጅ እንደዚህ በልህነት አንድ ቀን አንድ ሰው ይገለዋል ብዬ ተረበሽኩኝ። ከዛ ቀይ መስቀል አልቅሼ ላኩት፣ ኤርትራ ላኩት፣ ወደ ኤርትራ ላኩት። ከዛ ኤርትራ ኑሮ መኖር ጀመረ። አዎ፣ እዛ መኖር ጀመረ። እኛንም የኤርትራ ቤተሰቦች ናቸው ብሎ ቤታችን ነጠቁን። አስወጧችሁ ከቤት? ከቤት አስወጡን። የት ወደቃችሁ ከዚያ? በየቦታው እንግዲህ እስካሁን ድረስ እንደዛው ነው። ኤርትራውያን ስለሆናችሁ ብቻ ከቤታችሁ አባረሯችሁ? አዎ፣ እናታችሁ ኤርትራዊ ናት ብሎ ከቤት አስወጡን። እናትሽስ ምን ሆኖ እዛ ሄደው? እናቴ እዛ ነበረች። ከዛ ወደ ሱዳን ገባች፣ ወንድሜን ይዛ ማለት ነው። ከኤርትራ? አዎ።
እቴ ልትወስዳቸው ሞክራ ነበር። ከዛም ዘምናቴ እሱም በክራንች ነው እናቴም ደግሞ በር ላይ ወድቃ እሷም ከዚህ በታች ጉራ ተሰበረ። ሁለቱም ሰባራዎች ሆኖ ግቢ ውስጥ አንድ ላይ እንትን ይሉ ነበር። ከዛ እሱም በጣም እየባሰበት እየታመመ ሄደ። ኤርትራ ውስጥ አቀበረችው። ምን ተሰማክ እንደው ደቦል ደጎል እንደዚህ ሲደረግ? የመጀመሪያው ነገር ነበር ኖረ በታዩ ደስ ይለኝ ነበር። ምንድነው ሲነገረን? በጣም ነው ማዝነው። ዛ ሰዓታችን ብዙ ካሻለች በኋላ ተደጋግፈ ያው ወንድሜ ብለ የምትሄደው ወንድሜ ለ ተደጋግፈ እሱን ለመደገፍ የምታረገው ነገር በዛን ሰዓት በነበረው ሰዓት ያሳዝናል። እሱም ስደተኛ እኛም ስደተኛ ቤተሰብ ስደተኛ ሆነን ነው የኖርነው። እንደውም አሁን በቅርቡ ፀሐይ ወጥቶልናል ብለን እያሰብን ያለነው። ሳትደሰን የኖርንበት ዘመን ያን ዘመን ነው የሚመለው። መኖር ባለብን እግዚአብሔር በሰጠን ጸጋ መኖር ስንችል በጥቂት ግለሰቦች በጥቂት ፖለቲከኞች ግን እንዳንኖር እንድንሞት እንድንሰደድ ይሆናል። እኛ ነን እኛ ላይ የደረሰውን ነገር ማንም አላየም። ቤተሰቦቻችን ከቤታችን ተባረው በየቦታው ነው ተንደፋልፈን የቤት ክራይ እየከፈልን ያን እስከዛሬ ኖረናል። አሁን ደግሞ ያንን ሁሉ ይችላል የወንድማችን ስም ግን መጥፋት ደግሞ በህይወት ባይኖርም ያሳዝበኛል። ባልዋለበት ባልበላበት በማያውቀው ወንጀል መወንጀል ይሄ ነው ያለው። የፖለቲካ መንገድ ጋር ግን ሊሆን ግን አይችልም። ይጠይቀው ወላ ሚካኤልስ ቢጠይቀው የሰንጋ ትራንስ እኔን ወክሎ የሰንጋ ትራንስ ስለኔ ወንድም ይናገራል። ምድር 53 52 ይናገራል 45 ይናገራል 44 ያባቱ ቤተሰቦች አሉ ይናገራል። ደጎል በሌብለት የሚታወቅ አይደለም። ደቦልን ግን ከናንተ ለይቶ ሲወስዱት ይፈሩት ነበር ማለት ነው የደነ ሰዎች? አዎ ልጁ ምን አይነት ባህሪ ያለው መሰለህ? በቃ አትንኩኛል። በዛ ሰዓት እኮ ለሊት እኮ እኛ አይደለንም እኔም ሁሉም ሽሽት ላይ ነው ያለው። እህታችን ባለችበት በራንኳክ ተወሰዱት። ሻጎሌ ነው የነበረው። ሁሉ ግዜ ያቺን የምታሳዘነኝ አንድ ነገር አለች። ለሁለተን ሰው የተባለችው እቃሽን ውሰጂ ነው የተባለችው። የሰው ዘር እንዴት ነው እቃሽን ውሰጂ ተብሎ ልጅን የመሰለ ነገር አገርም ማምረት የሚችል አገርም መርዳት የሚችል እናት መጦር የሚችል ልጅ አካለ ስንኩል አድርጎ እቃ ውሰጂ ማለት እኔ ከትልቅ ጆነሳይዝ በላይ ነው የማስበው። ትልቅ ሞት ነው። እስኪ አሁን ደጎል ኤርትራዊ ነው በሚል ሰበብ ነው እንደዚህ እያደረጉት የነበረው? አዎ። በእውነት እነ ደጎል የሚሆን እናንተ እዚህ ሀገር ነው ተወልዳችሁ ያደጋችሁት? አዎ። እንደው እነዚህ ሰዎቹ የሚያስቡትን ነገር እናንተ አሰባችሁት ነበር እውነት ለማለት ይቻላል? እኛ አስተዳደጋችን ከተንኮል ጋር አይደለም። እነሱ እኮ ይዘውት እኮ የመጡት እኮ መርዝና ተንኮል መገነጣጠል። እኔ አሁን ፍሬኔን ከላይ አትለይም፣ አክብረትን ከላይ አትለይም፣ ዳሽምን ንራዮን ከላይ አትለይም። ምክንያቱም አንደነን ያንደን ፍጥረቶች ነን እኛ። መሀል ላይ እንዲመጣል ብለን አንደስ እኛ አገር እኮ አለን ብለን ነው። ኤርትራዊውን ምንም ሁሉም አገራችን ነው ለኛ። አሁንም ነው አሁንም እየሆነ ነው። ግን እነሱ ለራሳቸው ፖለቲካ መጠቀም ያርገውናል፣ ጎርተውናል። ስንቱ ናቸው ጎላ ሚካኤል ላይ እብዶ ላይ ቀሩ። ዝርዝር መጥቀት ይችላሉ። አሁን ገና እኮ አልወጣም። የኛ ደጎል ከፊት ወጣ እንጂ ጉዱ ገና ነው። ስለዚህ ዜጎች ኤርትራዊ በሚል ሰበብ ተወርተናል። ተወርታችኋል? አዎ። መሆን ነበረበት ብለ ታምናለህ ይሄ ነገር በኢትዮጵያ ታሪክ? እኔ እኮ ሰማኝ አርሲ ድረስ ተሰድጄ ነው ራሴን ያተረፍኩት። የእናንተ ቤተሰብ አይቀርልኝም። እኔ ያው ለኛ ወንድሜ ሲነካ እነሱ ቂመኛ ነው ብለው እኔ ጋር መምጣታቸው አይቀርም። እኔ ከምንም በላይ የዚህ ልጅ እኮ ነገር እኮ ወንጀል የማያግልች ነገር የማያግልች ዛሬ ቆይቶ ይሄን ያለ አመት ቁጭ ብለው ለምንድን ነው ይሄ ነገር የመጣው? እውነቱ ስለወጣ የሰሩት ወንጀል ስለወጣባቸው የኢትዮጵያ ህዝብ እንዴ ፍረደው። ከዚህ በኋላ አንዳንድ የኤርትራ ጋዜጦችን ለማየት ሞክሬያለሁ፣ በወቅቱ ሲጻፉ የነበሩ ጋዜጦችን ማለት ነው፣ በደጎል ጉዳይ ማለት ነው። እና ደጎል አሁን ባልሽው ሰበብ እንደሞተ ነው የኤርትራ ጋዜጦች ይጻፉት። አዎ ትክክል ነው። እና የኤርትራ የቴሌቪዥን ጣቢያም እንደዚህ አይነት ዶክመንተሪ ሰርቷል ከዚህ በተሰደዱ ኢትዮጵያውያን ላይ። ከዛ በኋላ ነው እንግዲህ አሁን እዚህ ሀገር ላይ የወንበዴው ቡድን ደጎል ሲሰርቅ ነው በጥይት ተመቶ ሽባ የሆነው። ወንጀል ለመደበቅ ሲሉ ይሆናል እንጂ ደጎል ሰርቆ አያውቅም፣ ሌባም አይደለም፣ ተብሎም አያውቅም፣ አይሆንም። እስከ ዛሬ የት ነበሩ? ይህንን ስም ለማጥፋት እሱ በህይወት እያለ ለምን አላደረጉት? ይሄ ልጅ እኮ ከሞት 4 አመቱ ነው። ምን አርጉኝ ነው? ነፍሱ እንኳን አርፋተኛ በምድር የተሰቃዩ አይበቃውም? እንደገና ከሞተ በኋላ
እንደዚህ አይነት ነገር መወራት አለበት? ደውል ሰርቋቅ ድፍን የጎላም ኬል ይመሰክርለታል። ሰንጋተራም ብትሄድ ኤርትራም ሄደ ብትጠይቅ እዛ ከሄደ በኋላ ያወቁት ከኤርትራ እንኳን አንዳንድ ሰዎች እዛ ሰፈር ሲመጡ የደጎልህት ነኝ ካልካቸው የደጎልህት ብለው እንዴት እንደሚሆኑ። አሁን አንድ እህታችንም ነበረች እሷን ስላላገኘናት ነው እንጂ ይዘናትን መጣ ነበረ። ግን ብዙ እንደዚህ አይነት ነገር ባይወራ ጥሩ ነው። እስኪ እንደው የኤርትራ ህዝብና የኢትዮጵያ ህዝብ አሁን በዘመነ ህወሃት ወዚ በወንበዴ ቡድን ህዝቡ ተለያይቷል። አንተ ኤርትራዊ ነህ አንተ ኢትዮጵያዊ ነህ የሚባል ክፍፍል ተፈጥሮ ነበር። እናንተ ያደጋችሁት እዚህ ሀገር ነው ኢትዮጵያ ውስጥ ነው? እኛ ከሌለ ኢትዮጵያ ህዝብ እንደዚህ በህዝቦች መካከል እንደዚህ አይነት መጣላላት ነበር? እነት አይደለም የለም አሁንም ብዙ የለም። ኢትዮጵያ ህዝብና ኤርትራ ህዝብ ይዋደዳል። ይህን ነገር ያደረጉት ሌሎች ሰዎች ናቸው፣ ፖለቲከኞች ናቸው። ግለሰቡ ይዋደዳል። በለቅሶም አብረነን፣ በሰርግም አብረነን፣ በደስታም አብረነን፣ ምን ጊዜም ደግሞ አብረን እንኖራለን። የሚሰረዝ ነገር አይደለም። ስለዚህ አሁን በዋናነት አንቺን የሚቆጭሽ ነገር እንደ ቤተሰብ ደቡል በህወሃት የደነሰ ሰዎች በመርፌ ተወክቶ ነው እንጂ እግሩ ፓራላይዝድ ሆነው በጥይት አልተመታም የሚል አቋም ነው ያለሽ? አልተመታም። ይሄን ማንም የሚመሰክረው ነው። ኤርትራ ሄዶ ነበረ። የኤርትራ ህዝብም ያውቃል። ደጎል እንኳን ጥይትና ጭራት የለበትም ሰውነቱ ላይ። በጥይት እኮ ከተመታ ፓራላይዝ ረቶንም ወይ ጥይቱ መጥፎ ቦታ ከሆነ እግሩ ይቆረጣል ወይ የሆነ ነገር ይደረግልሃል እንጂ ዝም ብሎ ፓራላይዝ አይሆንም። ፓራላይዝድ እኮ የምትሆነው እኮ ከሴሎች ጋር የተገናኙ ነገሮች ሲሆኑ ነው አይደል እንዴ? ይሄ ነገር በአጠቃላይ የሆነው በታሰረ በ15ኛ ቀኑ ነው። በቃ በ15ኛ ቀኑ ነው ወደ ቤት የተመለሰው። እስኪ ይሄ ነገር እንደው አንቺ እንደ ሰው ስታስቢው እንደው ሰው የፈለገ የፖለቲካ ልዩነት ቢኖረው በሰው ልጅ ላይ እንደዚህ አይነት ነገር መደረግ አለበት ብለሽ ታምኛለሽ? ጨካኞች ስለሆኑ ያደረጉት እኔ አላምንም። እኔ መደረግ አለበት ብዬ አላምንም፣ ግን ያደረጉት ሰዎች ጨካኞች ስለሆኑ እኔ ያደረጉት። መርፌው በጣም ትልቅ ነው፣ ረጅም ነው ያለን ለኛ። ያዘው ተብሎ እጁን ይዘው ነው የወጉት እና መርዝ ነው የወጉት። ግን እንደዛ ከሚያደርጉት ቢገሉት ይሻላቸው ነበር። እስኪ አንቺ አሁን ኢትዮጵያ ማለች ኢትዮጵያ መዝብ አለ የኤርትራ መዝብ አለ መንግስታት ቢቀያየሙ ማለት ነው። ግን ምን መሆን አለበት ካሁን በኋላ ብለሽ ታምኛለሽ? እንደዚህ አይነት ነገሮች እንዳይደገሙ፣ እንደዚህ አይነት ነገሮች እንዳይከሰቱ እዚህ ሀገር ላይ ህብረተሰቡ መተባበር እንዳለበት ነው የማስበው እኔ። አንድ መሆን አለበት፣ መግባባት አለበት። ከኤርትራ ያልተወለደ የለም፣ ከኢትዮጵያ ያልተወለደ የለም። አንድ ነን። እውነቴን ነው የምልህ። የሚከፋፍሉ ሰዎች ስተተኞች ናቸው። እኛ ወንድምናማቾች ነን፣ እህትናማቾች ነን። ከትግሬ ያልተወለደ የለም፣ ከኦሮሞ ያልተወለደ የለም፣ ከውራጌ ያልተወለደ የለም፣ ከወላይታ ያልተወለደ። በአጠቃላይ ብሔር ብሔረሰቦች ነን እኛ ኢትዮጵያውያኖች ማለት። አንድ ነን፣ የተሳሰረ ሀረግ ነው ያለን። አንተ አሁን ዘር ብትጠይቅ አንድ ሊኖርብ ይችላል። እኔ እንደዛ እሱ እንደዛ መከፋፈል አይቻልም፣ ከባድ ነው። እንደዚህ የሚያደርጉ ሰዎች አውቀው ነው ሰውን ለመበጥበጥ እንጂ እንቻ እኔ አላቅም። እኔ ቃላት ያጥረኛል ለዚህ ነገር መልስ ለመስጠት። ስለዚህ በአጠቃላይ ወንድምሽና እናትሽ በዚህ በኢትዮ ኤርትራ ጦርነት ሰበብ ነው ሰለባ የሆኑት ማለት ነው? መንስኤው እሱ ነው በቃ። እንደተለያየን ይኸው ተለያይተን ቀረን። ግን ይህንን ነገር ያደረጉት እነሱ ናቸው። እነሱ እስቲ ፖለቲከኞቹ ማለት ነው? ፖለቲከኞቹ ማለት ነው። ግለሰብ ማምን ያደረገ ለሀዘኑም
እነቴ ነው ቤተሰቦቻችን ሲሄዱ አልቅሰው ነው ሸኛቸው ጎረቤቶቻችን ኢትዮጵያኖች ጎረቤቶቻችን አልቅሰው ነው ሸኛቸው ሲሄዱ ወደ ኤርትራ ሲሄዱ ደጎልም ሲሞት ሁሉም አልቅሰለታል ትንሽ ትልቁ እናቴም ስትሞት እንደዛ እዚህ የጎረቤት ያሉ ሰዎች ከእናንተ ጋር አብረው ያደጉ አዎ እና እኛ አካባቢ ሰዎቻችን እንወዳቸዋለን እነቴ ነው ማለት በጣም ነው የምንወዳቸው ክፉ የሚያስብ ሰው የለም ይሄው ነው እሺ አመሰግናለሁ እሺ በአጠቃላይ የሆነ ጎራ ተለይቶ ነበር ኤክሌ ኤርትራዊ ኤክሌ ኢትዮጵያዊ የሚባል ነገር ተፈጥሮ ነበር አሁን ደግሞ ይሄ ነገር ቀርቶ የኢትዮጵያና የኤርትራ የህዝብ ለግንኙነቱ የተጠናከረ እየመጣ ነው አላው በዚህ መሃል ደግሞ እንደገና የህዋት ቡድን አንዳንድ ሴራዎች ጀምሯል አዎ ስለዚህ ይሄንን ሴራ የኢትዮጵያ ህዝብ የትግራይ በለው የአማራ በለው የኦሮሞ በለው ተሰባስበው ምን ማድረግ አለባቸው ቀደምት የነበረውን መተሳሰባቸውና ፍቅራቸውን ለመመለስ ምን ማድረግ አለባቸው በጣም ጥሩ ይሄን ነገር አሁን አንተ በመትለኝ ሰዓት በዚህ ጉዳይ ላይ ጎላም ከለካይ በዚህ ለቀን ስዛ ነበር ብዙ ጎላ ያሉ ሰንዳትራ ያሉ ልጆች የሚሉት አንድንሁን አንድ የሚያረጋና መጥቷል አንድ መሆን አለብን እየተባባሉ ነው ያሉት አንድ ደሞ ለመኖር ሰምታል ውስጣቸው ያለውን ቂም ማን ይቀበላቸው እነዚህ ሰዎች እስቲ እኛ መተን እንደተናገርን እነዚህ ሰዎች ሲሉና ጠይቁና ከኛ ደጉል በላይ ቁጥር ጉድ ታገኛላችሁ እኔ አሁን ለወንድሜ ነው መከራከረው ለሌላውስ ማን ይከራከራል አንድነትም አሁን መጣ እያማረ መጣ እያፈፈ መጣ የትራውን ደሞቻችን አብረው እየበላን ነው ኢትዮጵያውያኖችም እየደገፉ ነው እኛም ደሞ ማህል የነበር ነው ዝቅ ብለን ወንድሞቻችን እህቶቻችን ያል እየተጋፈጠን ነው አንድነቱ አሁን መጣል እንዲዳብር ግን ያስፈልጋል መልካም አዎ በተለይ በጊዜው በጎላ በተክላይማን ተካባቢ የኤርትራ ብረሰብ የተጎዳበት ዘመን ነበር በየቤቱ ቢንኳኳ ጉድ የምታይበት ዘመን ነው አሁንም ያን ነገር የሚፋፉ ሰዎች አሉ ተሰብስበዋል እነሱንም አንድ አድርገን እናጠረክረው ደስ ይለኛል እስኪ ለፖለቲከኞቹ ምን ትመክራለህ ከዚህ ተነስተህ ታውን ነው የሚላቸው ምንም አይደለም ታውን እንሮሉበት ነው የሚላ ምን ይላልልኝ ዱላው ነው ሱብ አመሰግናለሁ ክብራትና ክብራን ከሁለቱ እንግዶች ጋር የነበረኝ ቆይታ ይሄን ይመስላል ከዚህ ጋር በተያያዘ የነዚህ ጥቂት ማሳያ ሆኖ አገኘ ነው እንጂ በርካታ ዜጎች በዚህ በፖለቲካው ባመጣው ጦስና መዘዝ በርካታ ዜጎች ተሰደዋል ተገድለዋል ታስረዋል ብዙ ነገር ሆኖባቸዋል ንብረታቸው ተቀምቷል እጅግ ለመናገር የሚከብዱ ዘግናኝ ነገሮች ተፈጽመዋል በዚህ ቻገር ላይ ይሁን እንጂ ዛሬም ኢትዮጵያውያን እንደ ሀገር አብረው የኖሩ ነው ኤርትራዊ ኢትዮጵያዊ የሚባል ነገር ዛሬ ላይ የለም እነስ ለመናገር አሁን ባለው ሂደት ማለት ነው ሁሉም ዜጎች ተፈቃቅረውና ተፈቃቅደው የሚኖሩባት ሀገር ነች ኢትዮጵያ የዚህ አይነት የከፋፋይ ወይም በዚህ ደረጃ ከፋፍለው የሚገዙ ገዢዎች ዛሬም ነገም ወደፊትም የትኛውንም ብሔር የትኛውንም ህዝብ አይወክሉ ምንም አይነት በደሎች ቢፈጸሙ በዚህ ሀገር ላይ ይሄን በደል ያደረሱት ጥቂት ፖለቲከኞች ጥቂት የራሳቸውን ጥቅም ማስጠበቅ የሚፈልጉ ኃይሎች ናቸው እንጂ የትኛውን ብሔር ጨቋኝ አይደለም የትኛውን ብሔር ተጨቋኝ አይደለም የህወሃት ወንበዴ ቡድን ባጠፋው ጥፋት የትግራይ ህዝብ ስሙ በተደጋጋሚ ሲነሳ እናስተውላለን የትግራይ ህዝብ በህወሃት በፍጹም አይወከልም የትግራይ ህዝብ ጨዋ ለሃይማኖቱ የሚኖር ሰርቶ የሚኖር ትጉህ ህዝብ እንደሆነ እናምናለን ኢትዮጵያ ውስጥ ሁሉም ኢትዮጵያዊ ከእያንዳንዱ ብሔር የተወለደ ያልተዛመደ ኢትዮጵያዊ የለም ኤርትራዊ ኢትዮጵያዊ ተጋብቶ ተዋልዶ የሚኖርባት ሀገር ነች ኢትዮጵያ ዛሬም ትላንትም ይሄ ነበር ይሄንን ታላቅ የወንድማማችነትና የአብሮ መኖር ህሴት ህወሃት ለ30 አመታት ሲነደው የከረመ ነገር ነው ዛሬም በህወሃት ሰበብ በልዩ መልክ የሚታዩ ንጹሃን የትግራይ ወንድሞቻችንና እህቶቻችን አሉ ይሄ ተገቢ አይደለም በዚህ መሃል ውስጥ የራሳቸውን ጥቅም ለማስከበር ሲሉ ሁለት ወንድማማቾችን ኤርትራዊ ነክ ትግሬ ነክ በማለት የከፋፈሉት የህወሃት ወረበሎች ናቸው እንጂ የትግራይ ህዝብ ከነዚህ ወንበዴዎች ጋር ምንም የሚያገናኘው ነገር እንደሌለ እኔ እስማማለሁ በአጠቃላይ
ኢትዮጵያውያን ነገም ዛሬም ወደፊትም የሚጠበቅብን ያለንን ችግሮች በማጥበብ በመነጋገር በጠረጴዛ ዙሪያ በመወያየት ይቅርታ መጠየቅ የሚገባንን ይቅርታ በመጠየቅ ማጽናናት የሚገባንን በማጽናናት ወደፊት መቀጠል አለብን እንጂ በሚቀጥሉት ዘመናት ያለፈው አይነት የህወሃት ታሪክ እንዳይደገም ሁላችንም ኢትዮጵያውያን ተረባርበን ፍቅራችንን ወደ ቀድሞ ቦታው መመለስ አለብን በማለት የዛሬውን ፕሮግራሜን እቋጫለሁ። አብሬያችሁ የነበርኩት በላይ መንገሻ ነኝ።